ምንድነው አንተ ልጠይቀህ እንጂ ምንድነው ምን ሆነሽ ነው አልገባኝም ያመጣልኝ ሰራተኛ ነው ወይስ ተወዛዋዥ የትኛው ኮንሰርት ላይ ነው አብራችሁ የሰራችሁት? ህዝብ ለህዝብ እንዳይባል ልጅቷ ያኔ አልተወለደች። እስካሁን አብረን አልሰራንም። ወደፊት ግን መስራታችን አይቀርም። አታሹፍ ፀሐዬ፣ እኔ ፈርቻታለሁ። በፈጣሪ ያርግ፣ ምች ልጅ ምን ያስፈራል? አለመደንገጧ ነው የሚያስፈራው። ሰራተኛ እኮ ናት፣ ያውም አዲስ ሰራተኛ። አይታታል አይደል ድንገት ስንደርስባት ድንገት ስደርስባት ምን አደረገች? ድንገት ስታይን በይ። እሺ ስታይን፣ አዲስ ሰራተኛ በቅጡ ያለመደቻት እመቤቷ ድንገት ስጨፍር ስደርስባት እንዴት አትደነግጥም? ሰራተኛ እመቤቷ አረግዬ፣ ምን ሆነሻል? አምሻል? ጤና የለሽም እንዴ? ቲያትር የምታጠኛ ስመስልሽ እኮ ደስ አይልም። ኧረ እባክህ ደስ እንዲል ለምን አንተ አዘፍ ነው?
لا لا جنات ما تتنك تبب بكجت منورك عشات كنيركا ارساتو دي نافكو تبقى ارساتو دي نا حرك هنا فريج استاسكبي اياس زنا اندالچكو حرك ምንሆንም ፍሪጀር አትክልቱንና ወተቱን ማለት ነው እሱንም አድርገዋለሁ ቡናውን ሳገኘው ጊዜ እኮ አሁን ሳየ አመንክ አብሮ አደጓደኛዋ እኩዩ አርጋኛለች እኮ እናቷ አርጊ ልጅ እኮ ናት ልጅቷ ፀሐይ ቀልደን አቆም በጣም ምታስፈራው እሺ ጭፈራውስ ቢሆን አስፈራው قوي صاحي بناتي شفرا يتلمدش ما ناس لمدات هارغي كفراشات شجر يلوم اني وسدات الله لانشي ليلا يمتدنغط انفلغالن كانت غار ما تسمع مالاتش انت تزفناله سوا تشفر لهالچ بيتي هي كونسرت اداراش هنا هارك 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 አበባው ሰላለኝ ፀሐይ ነገ ቀረጻለኝ ያጠናው ነው በእናት ቆንጆ በእናት ቆንጆ ነው ቆንጆ ቆንጆ ነው እሺ ፀሐይ ስሞት ላጥና እኔ ስሞት ብዬ አራት መዳረሻ አሪፍ መክሰስ አቡይ ልባው ቀነሽ መክሰስ እንደሚያስፈልገኝ እንዴት አቡ ቡና ደሞ አሰኝቶኝ ነው ቡና ላፈላው ሻይ ነው ቡና ላፍላ يا ساو كسراو لوسي نتا مدكمو مرابو ايكار موسيقى انا تياترم سرادل يفتاري الله تاوك انا لسو أنا أستلني سلام على شو قادوتش؟ ده مزاري من تفتره؟ تسفش توك أنا لج. الجباني. تسفش دقيت وتوك أنا لج. يتيني ولج. أيام التالي سرعتني أستير. أنا يدم سأوي سواد وأنا ما ناشني توك أنا. كوي كوي كوي. إنتي نعيرون أدرى روتنجي. ودهون درجة بدرجة بنيه وشال؟ أنت لا ممكن نيته درار ربو. إنت؟ عندنيا هرق سرطانيا كترالج. خلتنيا سرطانيا أنا متات صحيحينو. سوستنيا سرطانيا سمان نبر؟ أستير. أستير. وانو الناس اللي نبرة شوارتنيا قدينو. سرطانيا ثاقا شوارلج. كم متات سندكان هونات؟ سوست. سوست كان. منو هرقية عبرنا البلانم عبرنا التتانم بلتانا باند هنس اوست مكراونم شجرونم عبرنا لاينم تاسفش انا لك قلدك زي اللي تاريا سوستك انا مولو اك اغسطش بيون شجريلوم فريج اسقبتش بيون شجريلوم سوكونو بيتوستي اسقباشو
ለምን ታገሉኛላችሁ? ለምን ትገፉኛላችሁ? የተገፋ ሰው ቢቀልድስ ምን ዋጋለሁ? ተስፋዬ ስንት ቀን ያላችሁት? 3 ارسير قف منو ما يمسك نغير الا من من اللي نبر يلاحظ فيني انا كان عايز صوت دمصاي مهوناتشن تاقالچ انت ستتون نو ما نو ستزفن انت ستتوني ايتالچ ارا بقراش اسوانهچ يصفرچبن تسفش ستصفر باياهات كينات بلات ما نبر اسمو استير استير ابيت واو She's pretty. I'm a saganella. In the talk, Tasfai Balalo. And as you let Artisos Guardiani, Bet Selbay. Haragan the Master Marathan. Anta a son? Oh, Minno. Aye, much it. Duro Tamari Huni. What at the yell, let's my little. There's so many yell. منال نو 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 بقى اسو زي ما الفلقو مني يقربني اهو ارا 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 بنات قوي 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 تبلا ومبرين ومبرين نا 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 እናት አስፈሽ እና ማህረግዬ በጣም አድካሚ ቀን ነበረኝ ደሞ ከተማሪዎቹ ጋር አንድ ቲያትር ፕሮዳክሽን ጀምሬያለሁ ያንተ ኑሎ ማን አለ እና ነው ምንድነው ልጅቷ ስታት ምን ተሰማ አሪፍ ትመስላለች በዚህ ላይ ደሞ ቆንጆ ናት እሱ ማን ጠየቀ ስታት አብሮ አደግ ጓደኛ ይሄ እኩያ ነገር አልመሰለችም አብሮ አደግ ትላለች እንዴ ምን ደካሻረክ ልጅ እኮ ናት ተስፈሽ እሷ የምትለው ቤተሰብ ሆነች አትፈራም አትደነግጥም አትሽቆጠቆጥም በዛ ላይ እኔ ድምጻዊ እሷ ተዋናይ መሆናችንን ታውቃለች ነው አይደል እንዴ አረክ አዎ እና ስላወቀቻችሁ ጤንነቷን ተጠራጠራችሁ የነገርነ ቆይ ልጅቱ በውዝዋዜ አሪፍ ናት አላላችሁ ብንልስ ካሞን በውዝዋዜ አሪፍ ናት ማለት ለጥበብ ቅርብ ናት ማለት ነው ደግሞ ዘመኑ የዩቲዩብ ነው እንደውም ጤንነቷ መጠራጠር የነበረባችሁ ባታቃችሁ ነበር አረ ቆይ ለምን ይሄንን ብሽቃ ሐሳብ ቀድሞ ያሰበው ማን ነው እሱ ነው ግን እሷ ታስበው ለኔ እንዴት እንዳጋባችብኝ ግን አላውቅ ጻይ ትንንሽ ሐሳቦች ቫይረስ ማለት ናቸው ሐሳቡን ቀድሞ ያሰበው እሱ ነው እኔ ያሰብኩት እንደዚህ ፍጥጥ ያለ ነገር ያይምሮን በሽታ ሊሆን ይችላል የጤንነት ላይሆን ይችላል የሚለውን ሐሳብ ብቻ ነው ይሄ ተጠየቅ ያለው ዘመን ተሻጋሪ ሐሳብ ሰማው አዎ ሰምቻለሁ ለዘመን መለወጫ ዘመድ መጠየቅ ጥሩ ባህል ነው ያለው ኦ ነው ደረሰ አይ ዶንት ኖ አልፈልግ በስማ ሰይድ በጣም አሪፍ ነው ይመስላል አሪፍ ቡና ነው ያ አንተ ምንድነሱ አርቲስት ነህ እንዴ? አላመንሽኝም እንዴ? እኔ እኮ ዩኒቨርሲቲ መምህር ነኝ። በደንብ ተምረሃላ? ግን ሲያዩ ካትመስል። ሲያዩ ምንድነው የሚመስለው? ይሁን ይሰፈር ልጅ አስቴር። እኛ ሰፈር ብታይ ቁርጥ እሱን የሚመስል ገረመው የሚባል ልጅ አለ። ስንፈልግሽን ተራሻለ እንጂ። ይቅርታ ገንጋሼ። አረ ወፍጥ ይቅርታ ያስፈልገው። ምን ያስገለፍትሻል? በዚህ ድሜ አንቺን ፊደል ማስቆጠር እንኳን አልጓጥላት። ገሬ እኔም ልክ እንደሱ እንዳልተሳሰብ ነበር። ፖፖፖፖፖ ይሄን ሁሉ ለማሰብ ጊዜው እንዴት በቃ ባክ? ታረግዬ ለስራ እንጂ መቼ ለተረብ ጊዜ አጥነናው ካለ። ምንም አላለም። አስቀም።
ጎጆ አይስቆሉ ይሄንን ነው የሰገሌ ጦርነት ያሉት ሲከፋይ እንደባብሶ ሲርበኛ ግሩሶ ያሳደገኝን ያባቴን ያባቴን እጃዙት ሰራዊቱን ጨረሱት የልጄ መነንፊት በባሏ በራስ ተፈሪ ድል ፈክቷል ልቤ ለአባቴ ሙሾ ይደረድራል ለልጄ አንጀቴ ጉሮ ሸባይ ይጨፍራል እናት የኔን አይስጥሽ ማናት ማ እቺ የምታነበን ቢያት ወይዘሮ ስህናቸው ኦው ሰገሌ በሚል አሪፍ ተውኔት ውስጥ ወይዘሮ ስህንን ሆኜ እጫወታለሁ ዋናው አንገጸ ባህሪ ኦው ወይዘሮ ስህን የንጉስ ሚካኤል ልጅ አዎ እስቲ አንዴ በይልኝ የሰገሌ ጦርነት አሉት በሜዳ በመስክ ሰየሙት ሲከፋይ እንደባብሶ ክንዱን አንተርሶ ያሳደገኝ አባቴን ክንዴን ያንተራስኳትን ጡቴን ያጠባዋትን ሹሩባን ጎንጉኝ ያሳደግኳትን የልጄን ባል አይጣልባችሁ ግርምቢጦሽ ጦርነት ያባትና ልጅ ጦርነት እናት አንጀት ላይ ነው የኔን ፈተና በቃሽ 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 እንዴት ነኝ አሪፍ ነሽ ሱፉ ማሪፍ ነው እኔ የሚወደድኩት አንዴ እንዳነበብኩት ነው ግን አንቺ አትወኝ ማረቂየ እላመን ቢባል እጅሽ እጄ ምን ሆነ እጅሽ የንጉስ እንጂ የንግስ እጅ አይመስልም አቤት ሁሉ ነገራቸው ተላልቅ ነው ማረቂየ ይሄ እጅ ምን ሆነ ትልቅ መዳፎቹ አንጓዎቹ ጣቶችሽ ሁሉ ነገራቸው ተላልቅ ነው ይሄ እጅ ትልቅ ነው ንግስት ለመሆን ትልቅ ነው ማለት የንግስት ልጅ ከሌላ ተራሴት እጅ ምን ያለያየዋል የጤፍ እንጀራን ከገብስ እንጀራ ምን ይለየዋል ምን ያገናኘዋል ጤፍ ጤፍ ነው ገብስ ገብስ ነው የምልህ እጅን ከእንጀራ ምን ያገናኘዋል ያገናኘዋል እንጂ በእጅሽ አይደለም እንደጠቅለለሽ የምትቆርሽው አስቴር እነዚህ እጆች ትልልቆች ናቸው ወፋፍራም ቢሆኑም እንዳለንጋ የረዛዘሙ ጣቶች አሉሽ ኮፈሩማ እንዳለንጋ ሳይው እንደ ዱላ ይረዘሙ ወይ ከመዳፍ ጀምሮ እዚህ ድረስ ይሁን እነዚህ እጆች ትልልቆች ናቸው አይደሉም አይስዬ የየትኛው ወንድ አይን ነው ቆንጆ መልክሽን አልፎ መዳፍሽን የሚያየው እቺ ደግሞ ወንድ ጋር ምን ወሰደሽ ቤቴ ይኸውልሽ ነይ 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 ተመልከች ነይ ተመልከች ኦ ለልት ዲያና እጆቿን አየሻቸው? እስኪ ዞም አድርገው ጉልጉዬ ላውጣት የቀኙና የግራውን ነው እጆቿን ፀሐይ ግን እኮ እሷ ፈረንጅ ናት ፈረንጅ ሆነች አበሻ ልዕልት ናት ጥቁር ሆነ ነጭ ግርማዊ የማያስፈራ ንጉሥ አይተሻል እንደውም አንዴ ዳውሮ አባባል ትዝ አለኝ ምን የሚል እንደ ንጉሥ አንበሳ እንደ ንግሥት ለስላሳ ይላሉ ዳውሮች ከመቼ ጀምሮ ነው አንተ ዳውሮ ቋንቋ የምታውቀው አረግዬ ተረትና ምሳሌያችን መቼ እንደ ቋንቋችን ይለያያል ብለሽ ነው ግን እኮ ማን ያዘዋል ስክሪፕቱን አንብቤ እንደጨረስኩ ከአንቺ በቀር ማንንም ማሰብ አልቻልኩም አንቺ ራሷን ወይዘሮ ስህንን ነሽ ብሎኛል ኦ አዘጋጁ ማን ያዘዋል እንደሻው ነው እንዴ እጅሽን አላየው ይሆናላ ሃይ ተስፍስ አቤት ነህ እስቲ አንዴ ና እራት አይደለም ፈልጌ ነው አንዴ ና
የሰገሌ ጦርነት አሉት በሜዳ በመስክ ሰየሙት ታስፍሽ ምንድን ነው ቡና ልናፈላ ስለሆነ እንድጠጣ ነው አጠጣ እና ምን ያክሰትሽ እስቲ ና ቁጭል እትዬ ቡና ላፍላ እንዴ አዎ እጆቼ እንዴ ምን ነው ምን ሆንሽ ትልልቆች ናቸው ላንቺ ቁመት አይበዙም አልበርት አንስታይን ምን አለ? ሱንዶር ያላለው ነገር የለም። ምን አለ ተስፍሽ? አንጻራዊነት ዲዛርክ ይላስረዳሽ። አነስታይን ለሰራተኛው እንደነገራት አድርጋ አስረዳት። እሺ። አንድ ቦታ ረጅም የሆነ ሌላ ቦታ አጭር ይሆናል። ለደስታሽ ያጠረ ጊዜ ለመከራሽ ረዝማል። ለተራሴት የከረደደ የተለቀ እጅ ለልዕልት ሲሆን ያንሳ ይለሰልሳ? ኦ ይሁን ሹማ ነገር አለ። ጻይ የለም እንዴ? ተባክሱን ይልቅ ስለ ንግስቶቻችን ውበት ስለ ዞማ ጸጉራቸው ስለ አለንጋጣቶቻቸው ስለ እጆቻቸው ለስላሴ ያነበብከው ነገር ካለ ንገረኝ። የትኛዋን ንግስት ነው ትጫወቺ ነው? ወይዘሮ ስህንን ስለ ሰገሌ ጦርነት በተጻፈተው ኔት ውስጥ ይሄ እጅ ንግስት ለመሆን ይበዛል ይተልቃል? እንግዲህ ዋናው የጻፈተው ኔት ዋይን ነው። በጀግና አይን ካያት እጆችሽ አይበዙባት ሲከፋል ግን ባፍቃሪ አይን ካያት ግን ምንድነው ባሰማችሁ? አሰማችሁ? አልሰማችሁ? ደሞ አሰማጀ ምን ተፈጠረ? የሆንከውን አትናገርም? መጀመሪያ ኮምበሪ ላይ ተነስ። እዚህ ተራ ወንበር ላይ እንደዚህ ሆንክ ዋናው ላይ ብትሆንማ ምን ልትሆን ነው? Thank you.